እንደሚታወቀው የኢትዮጵያ የጤናው ዘርፍ በሽታን መከላከልና አክሙ ማደላይ ተኮር ተርጎ ሲንቀሳቀስ የነበረ መሆኑ ይታወቃል። እና ይሄንን ግብ ለማሳካት ባህሪ ክልልም ሰፋፊ ስራዎች እየተሰሩ ነበር። በዋነኛነት የጤና አገልግሎት ተደራሽነትና ጥራትን ለሁሉም ህብረተሰብ ለማዳረስ ግብ አድርጎ ሰፋፊ ስራዎች ሲሰሩ ነበር። ከነዚህ ስራዎች ውስጥ እንደ ዋነኛን መጥቀስ የሚቻለው የጤና መድን ነው። የጤና መድን የሁሉን አቀፍ የጤና ተደራሽነትን ለሁሉም ዜጎች ለማዳረስ በሚል መርህ ሰፊ ስራዎች ሲሰራ የነበረ መሆኑ ይታወቃል። በዚህ አግባብ የዛሬ 2 ዓመት አካባቢ ወደ 62% ላይ ነበር እንደ ክልል ሽፋኑ የነበረው። ባለፉት 2 ዓመታት ግን በተከታታይ 100% ለዚህ አገልግሎት የሚበቁ ወይም ደግሞ ይሄ አገልግሎት ለሚገባቸው ሰዎች አገልግሎቱን እንዲያገኙ ምዝገባ ከናውለን በአጠቃላይ ወደ 200,000 የሚሆን የክልላችን ህዝብ በዚህ የጤና መድን ውስጥ ታቅፎ አገልግሎቱን በማግኘት ላይ ይገኛል። ይሄ በከፍተኛ ሁኔታ የህብረተሰባችንን የጤና አገልግሎት የመፈለግ ባህሪን ከመሰረቱ በመቀየር በሽታን የመከላከል ስራችንን በከፍተኛ ሁኔታ እያገዘ ይገኛል። ከዛም አልፎ እንደ ክልል ጤና ቢሮ ባለፉት 2 ዓመታት ውስጥ ተላላፊና ተላላፊ ያልሆኑ በሽታዎችን መከላከል ላይ ሰፋፊ ስራዎችን ስንሰራ ነበር። አበረታች ውጤቶችንም አስመዝግበናል። አንዱን ለማንሳት ለምሳሌ ባለፉት 2 ዓመታት በተሰራው የወባ በሽታ መከላከያ ስራ ላይ በአሁኑ ወቅት ክልላችን በወባ በሽታ ላለፉት 2 ዓመታት የተመዘገበ ምንም ሞት የለም ማለት ነው። የተያዙ ሰዎች ቢኖሩም ሞትን ዜሮ ማድረግ የቻልንበት ሁኔታ አለ። ከዛም አልፎ ደግሞ ሌሎች የቲቪ ልየታና የኮሚኒቲ ቲቪ ስራዎችን በሰፋት ሰርተን ሀገራዊ በሆነ ዳታና ሀገራዊ በሆነ መስክርነት የተሻለ ውጤት ያስመዘገብንበት ሁኔታ ነው ያለው። ከዛም አልፎ የእናቶችና የህፃናት ጤና ላይ ሰፋፊ ስራዎችን ስንሰራ ነበር። ተላላፊ ያልሆኑ በሽታዎች ላይም በዛው አግባብ በስፋት እየተሰራ በተለይ ከስኳር በሽታ ጋር የደም ግፊት መከላከያና ህክምና ጋር ታይዞ ሰፋፊ ስራዎች እየተሰሩ ያሉበትና ከዛም አልፎ ደግሞ የሴቶች የማህፀን በር ካንሰር በሽታንም በስፋት ስንሰራበትና ጥሩ ውጤት ያስመዘገብንበት ስራ ነው ማለት እንችላለን። እነኚህ ስራዎች ስንሰራ እንግዲህ በዋነኛነት ቅድም በተቀስኩት በሽታ የመከላከልና አክሙ የማዳን ስራችንን የበለጠ ለማሳለጥና ስኬታማ ለማድረግ በከፍተኛ ሁኔታ በተለይ መሰረተ ልማት ላይ በስፋት ስንሰራ እንደነበረ ይታወቃል። በዚህ አግባብ በክልላችን በሁሉም ወረዳዎች ጤና ጣቢያን ከማደረስ አልፈን ተጨማሪ ደግሞ በአንድ ወረዳ ውስጥ ደግሞ ተጨማሪ ጤና ጣቢያዎችን በመገንባት ላይ እንገኛለን። በዚህ ዓመት የሚጠናቀቁ ጤና ጣቢያዎችና ጤና ኬላዎች አሉ። ከዛም አልፎ ደግሞ የግሉ ዘርፍም በከፍተኛ ሁኔታ በጤናው ሴክተር እንዲሳተፍና የህብረተሰባችንን ጤና ለመጠበቅ በምናደርገው ጥረት ውስጥ የራሱን ድርሻ እንዲወጣ በስፋት እየሰራን እንገኛለን። ባህሪ ኩልስ ለምሳሌ ባለፈው ዓመት ብቻ ስፔሻሊቲ ሴንተሮች ብዙ ስፔሻሊቲ ሴንተሮች እውቅና ሰጥተን ወደ ዘርፉ እንዲገቡ አድርገን አገልግሎት በመስጠት ላይ ይገኛሉ። በአጠቃላይ ባለፉት 2 ዓመታት ውስጥ የተመዘገቡት ስራዎች በጤናው ዘርፍ በጣም አበረታች የሚባሉና ይሄ ውጤት ደግሞ ከክልሉም አልፎ በጤና ሚኒስቴር ደረጃ ድረስም የተረጋገጠ ጥሩ ደረጃ ላይ ያለ ዘርፍ ነው ማለት እንችላለን። ይሄንን ግን የበለጠ በቀጣይ ዓመታት አጠናክሮ ማስቀጠል ያስፈልጋል። ምክንያቱም የህብረተሰባችን የጤና ፍላጎት ከጊዜ ወደ ጊዜ በጣም እየተሻሻለ በጣም እየጨመረ የመጣበት ሁኔታ ስላለ ያንን የበለጠ ደግሞ ለማርካት እና የበሽታዎችን ደግሞ ተለዋዋጭ ባህሪ ያገናዘበ ስራ መስራት ስለሚያስፈልግ በቀጣይ 2 እና 3 ዓመታት የምንሰራው ስራ ወሳኝ የሆነ መደላደል የሚፈጥር መሆን አለበት እና በዚህ አግባብ ያለፉትን ጠንካራ ጎኖች መነሻ አድርገን በቀጣይ ደግሞ ጠንካራ መሰረት ለመጣልና በጣም ተደራሽ የሆነ ጥራቱን የጠበቀ የጤና አገልግሎት ለህብረተሰባችን ለማዳረስ በስፋት የምንሰራ ይሆናል ማለት ነው። ጥሩ ያው እንደሚታወቀው ወረርሽኞች በአሁኑ ጊዜ በዓለም ላይ በተለያየ ሁኔታ ይከሰታሉ። በዚህ አግባብ በክልላችንም ወረርሽኞች አልፎ አልፎ እየተከሰቱ ይገኛሉ። በአሁኑ ወቅትም አክቲቭሊ የኮሌራ ወረርሽኝ በክልሉ ውስጥ አለ። ከዛም አልፎ ደግሞ ሚዝልም አልፎ አልፎ ይታያል። እነኚህ ወረርሽኞች ለመቆጣጠር በክልል ጤና ቢሮ ደረጃ
የፐብሊክ ሄልዝ ኢመርጀንሲ ዲፓርትመንት ለብቻው አቋቁመናል። ይሄንን ስራ ሪስፖንድ ለማድረግ የሚያስችል ማለት ነው። ለዚህ የሚያስፈልጉ ግብዓቶችን በማሰባሰብ የበለድሽ አካሎችን ያሳተፉ እንቅስቃሴዎችን በማድረግ ላይ እንገኛለን። እስከ ወረዳና እስከ ህብረተሰቡ ድረስ ማለት ነው። ከዛም ማለፈ ደግሞ ግዚያዊ የህክምና መስጫ ማዕከሎችን በማቋቋም በሽታው በሚፈልገው ባህሪ ልክ ለበሽታው ምላሽ ለመስጠት ሰፊ ዝግጅቶች አድርገን ስራዎችን እየሰራን እንገኛለን። አሁን ባለበት ሁኔታ ላይ የኮሌራ በሽታ መቆጣጠሩ ላይ በጥሩ ሁኔታ ላይ እንገኛለን። ባለፉት 10 ቀናት ወደ 200 የሚሆን ኬዞች ተገኝተው ነበር፣ ሞትም ተመዝግቧል። ነገር ግን ባለፉት 3 እና 4 ቀናት ኬዞች በየጊዜው እየቀነሱ ዲስቻርጅ ደግሞ ታክሞ ደግሞ ወደ ቤታቸው የሚወጡትም የሚመለሱትም በጣም በከፍተኛ ሁኔታ እየጨመረ ያለበት ሁኔታ ላይ ያለው። ይሄ እንግዲህ ወረሽኝ ተፈጥሯዊ ነው ማለት እንችላለን። በተለይ ባህር ዳር ክልል ምክንያቱም ባህር ዳር ክልል የምትገኝበት ጂኦግራፊካዊ ቦታ ወሳኝነት አለው። ከሁሉም አጎራባች ክልሎች ህዝብ በትራንስፖርት ኮሪደርነት በዚህ በኩል የሚያልፍበት ሁኔታ ነው ያለውና በዚህ አግባብ ብዙ ፔሸንት የምናክመው ከምስራቅ ኦሮሚያ ከምስራቅ ሐረርጌ የሚመጡ ፔሸንቶችም አሉ። ስለዚህ ከነሱ ጋርም በቅንጅት መስራት ያስፈልጋል ማለት ነው። በዚህ አግባብ ከጤና ሚኒስቴርና ከኦሮሚያ ጤና ቢሮ ጋርም በዚህ አግባብ ስራዎችን እየሰራን የምንገኝ ሲሆን አሁን በክልል ውስጥ ባለው ነባራዊ ሁኔታ ወረሽኙን ለመቆጣጠር የሚያስችል አደረጃጀትና አሰራር እንዲያውም ግብዓትና አቅም በሙሉ ፈጥረን በመንቀሳቀስ ላይ የምንገኝ ሲሆን በአጭር ጊዜ ውስጥ የምንቆጣጠረው ይሆናል። በቀጣይነት ግን የማይበገር የጤና ስርዓት መፍጠር ያስፈልጋል። ምክንያቱም ወረሽኞች ዛሬም ነገም ሊፈጠሩ ይችላሉ። ጤና ደግሞ ድንበር የለውም። ከየትም ሰው ሊመጣል ዘን ችግር ሊፈጠር ይችላል። ዋናው ስርዓትን መገንባትና ወረሽኞች ሲከሰቱ ብቃት ባለው ሁኔታ ለበሽታዎች ምላሽ የሚሰጥ ስርዓት ማቋቋምና ያንን ደግሞ ፈንክሽናል ማድረግ ያስፈልጋልና በዛ ላይ ቢሮው በትኩረት እየሰራ ይገኛል።